ሰላም በዛሬው የፊልም ዳሳችን ለናስመለከታችሁ ወደር ነው ማይ ቱሞሮ ዩር የስተርዴይ የተሰኘ ፊልም ነው ቪዲዮም እንደሚመቻችሁ ስለማልጠራጠር ላይክ እና ሰብስክራይብ በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ፌብሩዋሪ 15 ቀን የ20 አመቱ ወጣት ታክቶሺ ኢሚ ፉጁኮ የተባለች ቆንጆ ሴት ባቡር ውስጥ ያያል ወደ ኮሌጅ መሄጃ መንገዱ ላይ ድንገት ፍቅር ይዟል ታክቶሺ ሊመረቅ የደረሰ የስዕል ተማሪ ነው። በተፈጥሮ አይናፋር ቢሆንም እንደምንም ጨክኖ ሊያዋራት ይወስናል። ሆን ብሎ የራሱን ፊርማታ እሷን ለማዋራት ብሎ ያልፈዋል። እሷ የወረደችበትን ፊርማታ ከወረደ በኋላ ግራ በሚያጋባ አወራር እንደሚወዳት ይነግራትና ኢሜሏን እንድትሰጠው ይጠይቃታል። ኢሜል እንደሌላት ስትነግረው ታክቶሺ አልፈለገችኝም ብሎ ያስብና ለመሄድ ይወስናል። ኢሚ ግን ታስቆመውና የእውነት ኢሜል እንደሌላት ትነግረዋለች። ሁለቱ በቀጣይ ወንበር ላይ ይቀመጡና እርስ በርስ መተዋወቅ ይጀምራሉ። ኢሚ 20 አመቷ እንደሆነና የኮዝሞሎጂስት ተማሪ እንደሆነች ትነግረዋለች። ባቡር ውስጥ ካሉት ሴቶች እሷን ብቻ መርጦ ለምን እንዳወራት ስትጠይቀው ታክቶሺ ቀልቡ ድንገት እንዲያወራት እንደገፋፎ ይነግራትና ለረጅም ጊዜ ያክል እንደሚያውቃት እንደተሰማው ይነግራታል። ታክቶሺ ስለ ታካራ ጋያኪ ሀይቅ ሊነግራት ይዘጋጃል። ኢሚ ግን ድንገት ትነሳና መሄድ እንዳለባት ትነግረዋለች። ከመለያየታቸው በፊት ታክቶሺ ድጋሚ ከአሁን በኋላ እንደሚገናኙ ይጠይቃታል። ይህም በሆነ ምክንያት ኢሚን ስሜታዊ ያደርጋትና እስከ ነገ ድረስ ብለው ትሄዳለች። ትምህርት ቤት ውስጥ ታክቶሺ ለልብ ጓደኛው ሾይቺ ኡያማ ስለ ኢሚ ይነግረዋል። ኡኖማያም እንደ ታካሺ አይነት አይናፋር የሴት ስልክ ቁጥር መቀበሉን ሊያምኑ አልቻለም። ይህ በእንዲህ እንዳለ ታክቶሺ ኢሚን በድጋሚ አላገኛትም ብሎ ሲጨነቅ ኡኖማያ ትመጣለች ብሎ ያጽናናዋል። በቀጣዩ ቀን ታክቶሺ ኢሚን ባቡር ውስጥ ይፈልጋታል፣ ነገር ግን ያጣታል። እያዘነም ወደ ፓርክ ለአሳይመንቱ ስዕል ለመሳል ይሄዳል። ድንገት ኢሚ ከጀርባው መታ ሰፕራይዝ ታደርገዋለች። አሪፍ ስዕል እንደሳለ ትነግረውና ትምህርት ቤቱ የእሱን ስዕሎች ማሳየት እንዳለባቸው ትነግረዋለች። ታክቶሺ ግን ኢሚ እንዴት ፓርክ ውስጥ እንዳገኘችው ገርሞት ያስባል። ኢሚ ለመጨረሻ ጊዜ ሲገናኙ ፓርክ ውስጥ ስለሚያሳልፈው ጊዜ እንደነገራት ትነግረዋለች። ታክቶሺ መች እንደዚህ እንዳለ ግራ ገብቶታል። ኢሚ ግን ወሬውን ትቀይረዋለች። ባለፈው ስለ ታካራ ጋያኪ ሀይቅ ምን ሊነግራት ፈልጎ እንደነበር ትጠይቀዋለች። ታክቶሺም ከሚወደው ቦታ አንዱ እንደሆነ ይነግራታል። ወደ እሱም ይወስዳትና አንድ ቀን ከጀልባ ላይ ወድቆ ለትንሽ ሊሰምጥ እንደነበርና አንዲት ሴት እንዳተረፈችው ይነግራታል። ኢሚም እሷም 5 አመቷ እያለች ልትሞት እንደነበር ትነግረዋለች። በዚህኛው ጊዜ ኢሚ ስልኳን ከመለየታቸው በፊት ሰጠዋለች። ወደ ቤት ከተመለሰ በኋላ ታክቶሺ የኢሚን ስልክ እንደተቀበለ ለኡኖማያ ይነግረዋል። ኡኖማያም ራት አብረው እንዲበሉ እንዲጠይቃት ያበረታተዋል። ምክሩን ተቀብሎ ታክቶሺ ከደወለላት በኋላ እንዴት ብሎ እንደሚጠይቃት አላወቀም። በዚህም ኡኖማያ በጽሁፍ እየጻፈ ያግዘዋል። በቀጣዩ ቀን የታክቶሺ ትምህርት ቤት እሱ የሳላቸውን ስዕሎች ማሳየት እንደጀመረ አየ። የጓደኛውን ምክር በመቀበል ታክቶሺ ራት የሚበሉበትን ቦታ ቀደም ብሎ ያየዋል። በዚህም በተቻለው አቅም ኢሚን ከማግኘቱ በፊት በራሱ መተማመን ይችላል። ታክቶሺ በቀጣይ ኢሚን ወደ ቦታው ይወስዳትና በጣም አሪፍ ጊዜ ያሳልፋሉ። ወደ ሲኒማም ይወስዳትና ምሽታቸው የበለጠ ይደምቃል። ከጨረሱ በኋላ ታክቶሺ ኢሚን ፍቅረኛው እንድትሆን ድፍረት አግኝቶ ይጠይቃታል። ኢሚ ስሜቷን ለመደበቅ ብትሞክርም ታክቶሺ ሁሉ ነገሯ እንደሚወድላት ይነግራታል። ይህም እንባ እንዲተናነቃት ያደርጋታል። በቀጣዩ ቀን ታክቶሺ ቤት ለመቀየር እንድታግዘው ኢሚ ቤቱ ትሄዳለች። የልብ ጓደኛውንም ኡኖማያን ትተዋውቀዋለች። እቃዎቹን ካስገቡ በኋላ ኡኖማያ ሲሄድ ኢሚ ከታክቶሺ ጋር ትቀራለች። አንድ ሚስጥራዊ ሳጥን ትልቅዬ ካርቶን ውስጥ ታገኝና ታክቶሺም ሐይቅ ውስጥ ከመስመጥ ያተረፈችውን ሴት ከ5 አመት በፊት ገበያ ውስጥ እንዳገኛት ይነግራታል። ሳጥኑንም ያኔ ነበር የሰጠችው። በድጋሚ እስኪገናኙ ድረስም ሳጥኑን እንዳይከፍተው ትነግረዋለች። ቤቱን ካስተካከሉት በኋላ ታክቶሺ ወደምትሳፈርበት ይሸኛታል። በመንገዳቸው ላይ እንደምንም ድፍረት አግኝቶ እጇን እንዲይዘው ሲጠይቃት ትስማማና ለመጀመሪያ ጊዜ እጅ ለእጅ ይያዛሉ። ታክቶሺ ከመጠን በላይ ደስ ብሎታል። ኢሚ ግን ስሜታዊ ትሆንና በድጋሚ ማልቀስ ትጀምራለች። ኢሚና ታክቶሺ ብዙ ጊዜያቸውን አብረው ማሳለፍ ይጀምራሉ። ኢሚ ምግብ በማብሰሏ ታክቶሺ ይገረማል። ምግቧም ልክ እንደ እናቱ ምግብ ጣዕሙ አንድ አይነት ነበር። ኢሚም እናቱ ልክ እንደሷ ቸኮሌት ስለምትጨምር ሊሆን እንደሚችል ትነግረዋለች። ይህም ታክቶሺን ያስገርመዋል፣ ምክንያቱም እናቱ ምግብ ውስጥ ቸኮሌት እንደምትጨምር አልነገራትም። ታክቶሺ በህይወቱ ላይ ብዙ ነገር ኢሚ መተንበይ በመቻሏ ትንግርት ይሆንበታል። ከዚህ ቀደም ቀጭኔ ሲስል ትምህርት ቤት ውስጥ እንዲታይ ተናግራ ነበር። ነገር ግን ስቃ ወሬውን ትቀይሮና የወደፊቱን መተንበይ ከቻለች ምን እንደሚያደርግ ትጠይቀዋለች።
ታክቶሺ ቀን በቀን ቁማር ተጫውቶ ሀብታም እንደሚሆን ይቀልድባታል። ሁሌ ጊዜ ማሳለፍ ይጀምራሉ። በ15ኛው ቀን ሁለቱ ፍቅር ይሰራሉ። በድጋሚ ስሜታዊ ትሆናለች። በጣም እየመሸ ስለነበር ታክቶሺ ወደምትሳፈርበት ኢሚን ይወስዳታል። እቤት ከተመለሰ በኋላ ታክቶሺ የኢሚን ዲያሪ ጠረጴዛ ላይ ያገኘውና ማንበብ ይጀምራል። ዲያሪ ውስጥም ለቀጣይ 15 ቀናት የተተነበዩ ነገሮችን ያነባል። የመጀመሪያው ትንበያ ማርች 15 ሲሆን የመጨረሻው ትንበያ ደግሞ ማርች 1 ላይ ነበር። ማርች 15 ላይ ኢሚ የጻፈችው የታክቶሺን ወላጆች እንደምትተዋወቃቸው ነበር። ኢሚም ልክ በጊዜ መጓዝ እንደሚችል ሰው ነበር የጻፈችው። ከኢሚም ስልክ ይደወልለትና ዳያሪውን ሆን ብላ እንዳስቀመጠችው ትነግረዋለች። ሁሉንም ነገር ክፍል ውስጥ 6 ሰዓት ላይ ተገናኝተው እንደምታስረዳው ቃል ትገባለታለች። ሚስጥራዊው ሳጥኑንም ይዘው እንዲመጣ ትነግረዋለች። ልክ 12 ሰዓት እንደሆነ ታክቶሺ ምንም ከማውራቱ በፊት ኢሚ ከስልኩ ትሰወራለች። በቀጣዩ ቀን ኢሚ ክፍል ውስጥ ታገኘውና ከተቃራኒ ዓለም እንደመጣች ትነግረዋለች። ሰዓቱም በተቃራኒ መንገድ ነበር የሚቆጠረው። በሌላ አገላለጽ የታክቶሺ ወደፊት ህይወት የኢሚ ያለፈ ህይወት ነበር። ይህም የታክቶሺ ስዕሎች ትምህርት ቤቱ እንዲያሳይለት እንዴት እንደተነበየች ያስረዳናል። ታክቶሺ በነገሩ ይደነግጣል። በመጀመሪያ ምንም አላመናት። ኢሚ ግን የእናቱን አበሳሰል እንዴት እንዳወቀች ስትነግረው እያመናት ይመጣል። ኢሚም ታክቶሺን ከመስመጥ ያዳነችው ሴት የሰጠችውን ሳጥን ትከፍተዋለች። ታክቶሺ ሳጥን ውስጥ ኢሚ ከወላጆቹና ከሱ ጋር አብሮ የተነሱትን ፎቶ በማየቱ ይደነግጣል። ፎቶ ካለፈው ህይወቷ የእሱ ደግሞ የወደፊቱ እንደሆነ ታስረዳዋለች። ኢሚ ከሩቅ ሆና ታክቶሺን በልጅነቱ ትከታተለው ነበር። ከመስመጥ ያተረፈችውና ሳጥኑን የሰጠችው ትልቅዬ ሴትም እሷ ነበረች። ኢሚ 5 ዓመት ሲሞላትም ታክቶሺ እንደሚያድናት ትነግረዋለች። ጊዜ በሄደ ቁጥር ስለ እሱ የምታስታውሰው ነገር ስለሚጠፋ ዳያሪ ላይ ስለ እሱ ለማስታወስ ትጽፋለች። ከአሁን በኋላ አብረው የሚሆኑትም በ5 ዓመት አንዴ ለአንድ ወር ብቻ እንደሆነ ትነግረዋለች። ምክንያቱም የኢሚና የታክቶሺ ዓለም የሚገናኘው ያኔ ብቻ ነበር። በተጨማሪም እድሜያቸው የሚመሳሰለው 20 ዓመታቸው ላይ ብቻ ነበር። የአሁኑም ወር የመጨረሻ የሚገናኙበት ወር ነበር። ቶሎ ሊለያዩ ቢሆንም ኢሚ ጊዜያቸውን ዘና በማለት ታሳልፋለች። ታክቶሺ ግን በእሱና በኢሚ የውሸት ግንኙነት ሰላም ሊሰማው አልቻለም። እንደዚህ መቀጠልም እንደማይችል ይነግራታል። የላውንደሪ ሱቅ ውስጥ ጓደኛውን ያገኘውና ምንም ዝርዝር ሳይገልጽለት ኢሚና እሱ እርስ በእርሳቸው እየተላለፉ እንደሆነ ይነግረዋል። ታክቶሺ ራሱንና ኢሚን ከፀሐይና ጨረቃ ጋር ያመሳስላቸዋል። ኦኖማያም የቀራቸውን ጊዜ ሳያባክኑት በደስታ እንዲያሳልፉት ይመክረዋል። ድንገት ታክቶሺ ኢሚ ሁልጊዜ ለምን ስሜታዊ እንደምትሆን ይገነዘባል። ታክቶሺ ለመጀመሪያ ጊዜ ኢሚን ባቡር ላይ ሲያገኛት የኢሚ ደግሞ የመጨረሻዋ ጊዜ ነበር። ኢሚ ግን ታክቶሺን ለመጀመሪያ ጊዜ እንዳገኘችው አስመስላ ነበር። ታክቶሺም ይህን ሲገነዘብ ኢሚ እሱን ለማግኘት ስሜቷን መስዋዕት ማድረጓን ሲመለከት በጣም ያዝናል። በፍጥነትም ደውሎ ይቅርታ ይጠይቃታል። ከዛ ቀን ጀምሮ ሁለቱ የቀራቸውን ጊዜ በፍቅር ማሳለፍ ይጀምራሉ። ማርች 15 ላይ ታክቶሺ ኢሚን ወደ ትውልድ ሀገር ይወስዳትና የሚወደውን ምግብ ቤት ያሳያታል። ኢሚ ምግቡን በጣም ተወደውና እንደ ሕፃን ልጅ በእግሯ መሬቱን ትመታዋለች። የበፊት ትዕይንቱን ስንመለከት ታክቶሺ ኳስ የሚጫወተው አባቱ ማየት ስለሚወድ ብቻ እንደሆነ ይነግራታል። ሲያድግም ሰዓሊ መሆን እንደሚፈልግ ይነግራታል። ወደ አሁኑ ጊዜ ስንመለስ ሁለቱ የታክቶሺን ቤተሰቦች ለማግኘት ይሄዳሉ። በአባቱ ቀዝቃዛ አቀባበል ሲደረግላቸው፣ እናቱ ግን ፍቅረኛውን በማየቷ ደስ ብሏታል። የታክቶሺ እናት ራት ታቀርብላቸውና ለኢሚ ስለ ልጅነቱ ትነግራታለች። የታክቶሺ አባት ሲሄድ በሰው ፊት ብዙም እንደማያወራና ከልቡ ግን ስለ ልጁ እንደሚጨነቅ ትነግራታለች። ቤተሰቡ በቀጣይ ሳጥን ውስጥ ካለው ጋር የሚመሳሰል የቤተሰብ ፎቶ ከመሄዳቸው በፊት ይነሳሉ። በመንገዳቸው ላይ ከኢሚ ጋር ቤተሰብ መመስረት እንደማይችል ሲያውቅ ታክቶሺ ፊቱ በእንባ ይሞላል። ማርች 16 ቀን በስተመጨረሻ ይደርሳሉ። በእኩል ዕድሜ የሚውሉበት የመጨረሻ ዕድሜያቸው ነበር። ለታክቶሺ የመጨረሻ ሲሆን ለኢሚ ደግሞ የመጀመሪያ ይሆናል። ይቺኛዋ ኢሚ ያለፉትን 30 ቀናት ከታክቶሺ ጋር ያሳለፉትን ጊዜ አታስታውስም። በየእኩለ ሌሊቱ ታክቶሺ አዲስ ኢሚን እየተዋወቀ ይመጣል። የታክቶሺ ክፍል ውስጥ ይገኛሉ፣ ምክንያቱም ካያት ቀን ጀምሮ እሷን መሳል ይፈልግ ነበር። በኋላም ታክቶሺ ከኢሚ ጋር እስከ እኩለ ሌሊት ድረስ አብሯት ይሆናል። ሌሊት ከመሆኑ ትንሽ ጊዜ በፊት ኢሚ ምን አይነት ፍቅረኛ እንደነበረች ትጠይቀዋለች። ታክቶሺም ያለፉት 30 ቀናት የህይወቱ ምርጡ ጊዜ እንደነበር ይነግራታል። እንደማይለያዩም እየነገራት ሰዓቱ በስተመጨረሻ 6 ሰዓት ሲሆን ኢሚም ትሰወራለች። ይህም ታክቶሺን ያናድደዋል። ወደ ቀልቡ ሲመለስ ግን እውነታውን ይቀበላል። 5 ዓመታት ያልፋሉ። ታክቶሺ አሁን 25 ዓመቱ ሲሆን የ15 ዓመቷን ኢሚን ያገኛትና ከ5 ዓመት በፊት የሳላትን ስዕል ያሳያታል።
ኢሚም የወደፊቱ ታክቶሺ የበለጠ ይበሰለ መሆኑን ትገነዘባለች። ከ10 አመት በኋላ የ5 አመቷን ኢሚን ከእሳት አደጋ ያድናታል። ፊልሙ ሲያልቅም የመጀመሪያው ትዕይንት ላይ ያየነው ፌብራሪ 15 ላይ ለመጀመሪያ ጊዜ ሲተዋወቁ ፊልሙ ያበቃል።